ልዩ ኮንፈረንስ በተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቢሾፍቱ አጥቢያ እነሆ የህዝባችንን ቀንበር ለመስበር ልዩ በረከት ዘላቂ ፈውስን የሚያመጣ ትውልድን የመዋጀትና የመባረክ ልዩ ኮንፈረንስ አርብ ሰኔ 3 ቅዳሜ ሰኔ 4 እሁድ ሰኔ 5 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ተዘጋጀ። በነዚህ ልዩ ያገልግሎት ጊዜያት እግዚአብሔር አምላክ ለምድራችን ቀብት የሰጠን ነብይ ደረሰላቀውና በእንደ ሀገር ብቻ በእግዚአብሔር ኃይል ከ2300 በላይ ቤተክርስቲያኖችን መመስረት ከቻሉት ክሬብራን ዶክተር ፒተር ፕርካስም ጋር ልዩ የሆነ ቀንበር የሚሰበርበት ድንቅና ተአምር የሚሆንበት ልዩ ጊዜ ኖረናል። When the Holy Spirit's anointing comes upon you, he enables you to do those things in a powerful way. That's what called the anointing of God is. ሙሉምናት ወድሜ የእንጀራናትናት አዩ አየለማን ነው አየለ ስሜ ነው ታሪኳ ማናት እኔ ራሴ አንቺ ራስሽ ታሪኳ ነች እመቤት እሙ ነው ያሳየኛል እሙ ምንሽ ነች ምንሽ ናት እኮ ያንቺ አክስት ነው የናትሽ ስም የሺ ነው እ ወዴት ነው የናትሽ ቤት ውስጥ የተሰራ መርገም አያለው አባት በህይወት የለም የለም ጌቾ አው ጌቾ ጌታቸው እናት ታማለች ለሷብዬ ነው የመጣው ነው እናቱ ደግሞ ጭንቅላቷ ላይ በሽታ አለ እናት ነው እዚህ ያያለው እናት ነው ታዲያ በነዚህ ልዩ ጊዜያት እግዚአብሔር በቀጠረው ቀጠሮ መሰረት በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመተገኙ ቤተክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመገኘት የዚህ መለኮታዊ በረከት ተካፋይ ይሁኑ። ከቀባቱ ፍሬ ተነሳ ቀንበር ይሰበራል። አንመንቲ ቲቪ